በሀገረ አሜሪካ የሚኖሩ ኢትዮጵያውያንና ኢትዮጵያ ወዳጆች ዛሬም ሳይታክቱ ስለ ሀገራቸው መሞገታቸውንና ድምጻቸውን ማሰማታቸውን ቀጥለዋል። በሳምንቱ መጨረሻ እሁድ በርካታ ኢትዮጵያውያን፣ ኤርትራውያንና ሌሎች ኢትዮጵያ ወዳጆች በአሜሪካ ዋሽንግተን ዲሲ በነጩ ቤተ መንግስት ፊት ለፊት ተሰባስበው የፕሬዝዳንት ጆ ባይደን አስተዳደር በኢትዮጵያ ላይ ያደረገ ያለውን ያልተገባ ጫና እንዲያቆም ጠይቀዋል። በአሜሪካ የሚንቀሳቀሱና ኢትዮጵያዊ መሰረት ያላቸው ድርጅቶች ባዘጋጁት ሰልፍ ላይ በርካቶችን ለጉዳት የዳረገውን ጦርነት የጀመረው የሽብር ቡድኑ ህወሓት ትጥቂፍታ ትግራይ ክልል ከዚህ በኋላ የሽብር ቡድኑ መሸሸጊያ መሆን የለበትም የሚሉ መልእክቶችን በስፋት ተላልፈዋል። ሰልፈኞቹ የፕሬዝዳንት ጆ ባይደን አስተዳደር በአፍሪካ ቀንድ በተለይም በኢትዮጵያ ላይ እየተከተለ ያለውን ለሽብር ቡድኑ ያደላ የውጭ ግንኙነት ፖሊሲን ያስተካክል ያሉ ሲሆን፣ ይህ ካልሆነ ግን በአጋማሽ ዘመኑ ምርጫ ለፕሬዝዳንት ጆ ባይደን አስተዳደር ድምጻችንን መስጠት ይቸግረናል የሚሉ መፈክሮችን በሰልፉ ላይ ተላልፈዋል። ከዚህ ባለፈም አሜሪካ አፍሪካውያን ችግሮቻቸውን በራሳቸው መንገድ እንዲፈቱ ትፍቀድላቸው ሲሉ ተቃውሟቸውን ያሰሙት ሰልፈኞቹ የአሜሪካ መንግስት የኢትዮጵያን ዴሞክራሲ ሂደት ዝቅ አድርጎ መመልከቱን ሊያቆም ይገባልም ብለዋል። በዩናይትድ ስቴትስ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ ከሁለቱ ሰልፍ በኋላ በትዊተር የማህበራዊ ገጻቸው ላይ በጻፉት መልእክት ኢትዮጵያውያኑ የውጭ ጫናን ለመመከት በአንድነት በዋይት ሀውስ ፊት ለፊት ላደረጉት ተቃውሞ ሰልፍ ምስጋናቸውን አቅርበዋል። ሌሎች ኢትዮጵያውያንም በተመሳሳይ ማህበራዊ ገጹን በመጠቀም አሜሪካና ሌሎች ምዕራባውያን ሀገራት በኢትዮጵያ ላይ ያደረጉት ያለውን ያልተገባ ጫና በመቃወም ሀሳባቸውን አጋርተዋል። በሳምንቱ መጨረሻ ቀናት አዲስ አበባን ጨምሮ በተለያዩ ሀገሪቱ ከተሞች በምዕራባውያን መንግስታት በተለይ ደግሞ በአሜሪካ መንግስት በኩል በኢትዮጵያ ላይ የሚደረግ ያልተገባ ጫናና ለሽብር ቡድኑ ህወሓት የሚደረግ ድጋፍ ይቁም የሚሉ የተቃውሞ ሰልፎች መካሄዳቸውም ይታወቃል።